በልማታዊ መንግስት አስተሳሰብ ፕራክቲስ በዴሞክራቲክ ልማታዊ መንግስት አስተሳሰብ ፕራክቲስ ላይ የተወሰነ ነጥቦችን ለማንሳት ሞክራለሁ። ውይይት እንዲኖረን በማሰብ ሌክቸሩን ኮንደንስ አድርጌ አሳጥሬ በዋናነት ከተሳታፊዎች ለሚቀርቡ ጥያቄዎች በሚሰጠው መልስ ላይ የበለጠ ውይይቱን ብናዳብረው ጥሩ ነው የሚል ነገር ነው ያለኝ። እንዳልኩት ጥያቄዎች ብሎ ሰጀስት ያደርጓቸዋል ከፎረሙ። አንደኛ ቲዮሪ ኤንድ ኮንሴፕት ኦፍ ዴቨሎፕመንት ዴቨሎፕመንታል ስቴት ኤንድ ዴሞክራሲ ሶሻል ዴቨሎፕመንት ሰክሰስ ኤንድ ቻሌንጅስ ኦፍ ቢልዲንግ ኤ ዴሞክራቲክ ዴቨሎፕመንታል ስቴት ኢን ኤ መልታይ ኤትኒክ ሴቲንግ its implications on various sectors in different sectors particularly in education the role of the educated the role of the intelligentsia milu suggest yaragwacho tiyakiyoch alu betchale metan itwosene theoretical background askemche practice lai simata define miyaragut characteristics mindinacho milon nagar ansiche nya ga betley multinational bohone setting ust democratic developmental state የመገንባት እንቅስቃሴ የሚገጥሙትን ፈተናዎች በሚመለከት ወሰነቶችን አነሳለሁ። አብዛኛው ግን discussionችን will be better informed by your contributions ማለት ነው። ማነጻጸሪያ መኖር መቻል ስለ democratic developmental state ስናወራ ወይም ስለ developmental state ስናወራ መነሻችን መሆን ያለበት ቢያንስ ለሆነ ውይይታችን መነሻ መሆን ያለበት neoliberal political economy ላይ በneoliberal አስተሳሰብ ላይ የስቴት ሚና ምንድነው በሚል ነው መነሳት ያለበት። ምክንያቱም የdevelopmental state የሚባለውን ልማታዊ መንግስት የሚባለውን define የሚያደርገው characteristic የመንግስት ኢኮኖሚ ውስጥ ያለው ሚና ነው። ስለዚህ መነሻው በneoliberal political አስተሳሰብ ውስጥ መንግስት ምን አይነት ሚና ሊኖረው ይገባል? ምክንያቱም classical ወደ ሆነው economic አስተሳሰብ classical ወደ ሆነው liberal አስተሳሰብ በንገባ እንትናችንን በጣም ያረዝምብናል። ስለዚህ በኒዮ ሊበራል ፖለቲካል ፓራዳይም ውስጥ የስቴት ሚና ምንድነው የሚለውን ነገር በማንሳት ነው ለዚህ በመንሰጠው መልስ ላይ ተመስርተን ነው ዴቨሎፕመንታል ዴሞክራቲክ ስቴት የሚባለው ልማታዊ ዴሞክራሲያዊ መንግስት ምንድነው የሚለውን ነገር ለማንሳት ብቻለው። ስለዚህ ሴንትራል መነሻችን የመንግስት ሚና ነው። ኢኮኖሚ ውስጥ መንግስት ሊኖረው የሚችለውና የሚገባው ሚናን በሚመለከት ነው። ስለዚህ በኒዮ ሊበራል ፖለቲካል አስተሳሰብ ውስጥ መንግስት የፕራይቬት ፕሮፐርቲ ማስከበርና ኮንትራክቶችን ኢምፕሊመንት ማድረግ ኢንፎርስ ማድረግ ላይ ብቻ የኮንፋይንድ የሆነ ናይት ዎችመን ስቴት መሆን አለበት ብሎ ያምናል። ስለዚህ መንግስት በኢኮኖሚው ውስጥ ያለው ሚና በነጋዴዎች መሃል የተገቡሎችን ማስፈጸም ኢንፎርስ ማድረግ የግለሰቦችን የንብረት መብት ማስጠበቅ ነው። ከዛ በዘለለ የሚፈተፈትበት ምክንያት የለውም። ስለዚህ ሁለት መነሻዎች አሉት። መንግስት ኢኮኖሚ ውስጥ መግባት የለበትም ብሎ ሲከራከር ኒዮሊበራል ፖለቲካል በኒዮሊበራል ፖለቲካ አስተሳሰብ የመንግስት ሚና በዚህ ደረጃ መወሰን አለበት ናይት ዎችማን ስቴት ነው መኖር ያለበት ሲባል ሁለት መሰረታዊ መነሻዎች አሉት። የመጀመሪያው ሬንት ሴኪንግ እና የሰዎች ኔቸር ስግብግብነት ኔቸር ራሱን ችሎ የመንግስትን ሚና እንዲገድብ ማድረግ መቻል አለበት የሚል አስተሳሰብ ነው። ይሄ ፖለቲካል ኢኮኖሚ አስፔክቱ ነው። ፖለቲካል ኢኮኖሚ አስፔክት አንድ መንግስታት በኢኮኖሚ ውስጥ በሚገቡበት ሰዓት ሁሉም ራሽናል አክተርስ ናቸው። ራሽናል አክተርስ ደግሞ ግሪድ ላይ የተመሰረተ ባህሪ ነው ያላቸው። ሰልፍ ኢንትረስት ፕሮሞት የማድረግ የራስን ጥቅም ሁሌም የማስቀደም አዝማሚያ የመንግስታትም የግለሰቦችም ሁሉም አክተሮች ነው ኢኮኖሚ ውስጥ። ስለዚህ በመጀመሪያ ደረጃ የመጀመሪያው እንዳልኩት ፖለቲካል ኢኮኖሚው የሬንት ሲኪንግ ትንሽ ለሬንት ሲኪንግ እና ስለ ሬንት ክሪኤሽን የተወሰነ ነጥብ ማንሳት ያስፈልጋል። ሰዎች ሲያመርቱ አንድ ነገር ሲሰሩ ወይም ቴክኖሎጂ ሲፈጥሩ ወይ ዕቃ ሲያመርቱ ትርፍ ለማግኘት የሚጠቀሙበት መንገድ ፕራይስ
በማርጂናል ኮስት ላይ ተመስርቶ ሴት የሚደረግ ፕራይስ አለ ኦቨር ኤንድ አባቭ ዳት ፓርት ዘ ኦፖርቹኒቲ ኮስት ኦፍ ዘ ኦፖርቹኒቲ ኮስት ኦፍ ያ አሴት ነው ትርፍ የሚገኘው ሶ ምርት በማምረት ላይ ተመሰረተ ትርፍ የማግኘት እንቅስቃሴ በኢኮኖሚክ ፓርላንስ ሬንት ክሪኤሽን ነው የሚባለው ሬንት ክሬት ታደርጋለህ ሰዎች ምንም አይነት ፕሮዳክሽን ውስጥ ሳይገቡ ከመንግስት ጋር ባላቸው ቁርኝት ምክንያት ሪሶርስ ሲቀራመቱ ግን ሬንት ሲክ ያደርጋሉ ነው የሚባለው በኪራይ ሰብስባሉ የሚባለው ማለት ነው አሁን ኪራይ መሰብሰብ የሚባለው በጣም አቢዩዝድ የሆነ ኮንሰፕት ነው በየቦታው ሲሰሙ ኪራይ ሰብሳቢ ምን ማለት እንደሆነ በማያትረዱበት ደረጃ ነው በጣም የተዘበራረቀ ትርጉም የሚሰጠው በተግባር ግን የተሰነ ኢኮኖሚክ ኮንሰፕት እንደነው ሰዎች በሰሩት ነገር ላይ ተመስርተው ከማርጂናል ኮስቱ በላይ ሴት በሚያደርጉት ፕራይስ ላይ ተመስርተው የሚያገኙት ፕሮፊት እንደተጠበቀ ሆኖ ይሄ ሬንት ክሪኤሽን የሚባለው ነው ከዛ ውጭ ከመንግስት ጋር ባለ ቁርኝት ምክንያት መንግስት የተፈጠረ ሬንት የማከፋፈል እድሉ ስላለው ያንን ሬንት የመሰብሰብ እንቅስቃሴ ቴንደንሲ ነው ሬንት ሲኪንግ ይባላል ስለዚህ ማንኛውም የግል ጥቅም ብቻ የሚያሳድድ አክተር ባለበት ኢንቫይሮንመንት ውስጥ ከመንግስት ጋር መጣጋት ሬንት ኮሌክት ከማድረጋ ብቻ ነው የሚያዘው የሚል አሳምፕሽን ነው የኒዮ ሊበራል አሳምፕሽን ስለዚህ መንግስት በኢኮኖሚ ውስጥ ያለው ሚና በጨመረ ቁጥር የሚያከፋፍለው ሬንትም ጨመረ እየጨመረ ስለሚሄድ በዛኑ ልክ በመንግስትና በዜጎች መካከለ ያለው ግንኙነት የፓትሮኔጅ ግንኙነት ነው የሚሆነው የደንበኝነት ግንኙነት ነው የሚሆነው አንዱ አካኪ አንደኛው ታካኪ ነው የሚሆነው ስለዚህ ከክልል አይነት ግንኙነት ስለሚኖር መንግስት በኢኮኖሚ ውስጥ ሚናው በጨመረ በገዘፈ ቁጥር ሬንት የማከፋፈል ስልጣኑን ተጠቅሞ ለደንበኞቹ ለተመረጡት ደንበኞቹና አገልጋዮቹ ብቻ ኪራይ የሚያከፋፍልበት ስርዓት ይፈጠራል ይሄ ማለት ኢኮኖሚው በማርኬት ቢገዛ ኖሮ ሊኖረው ይችል የነበረ ኮምፒቲሽን ዲስቶርት ያደርጋል ስለዚህ የመንግስት ሚና በጨመረ ቁጥር ኢኮኖሚ ውስጥ ያለው ሚና ዲስቶርሽናል ነው የሚል የሚያዛባ ነው የማርኬቱ ማከፋፈል ያለበትን ሪሶርስ ኤፊሽንትሊ ማከፋፈል ያለበትን ሪሶርስ ያዛባል የሚል አሳምፕሽን ነው ስለዚህ መንግስት ከኮንትራክት ማስከበር እና ፕራይቬት ፕሮፐርቲ የግል ንብረት ከመጠበቅ አልፎ ሌሎች የተወሰበሰቡ የኢኮኖሚ እንቅስቃሴዎች በገባ ቁጥር ማርኬትን ያዛባል ነው ኤፊሽንት አሎኬሽን ኦፍ ሪሶርስስ የሚባለውን ያዛባል የሚል ነው ሶ የመጀመሪያው በፖለቲካል ኢኮኖሚ ላይ ተመስርቶ የሚቀርበው ሐሳብ ይሄ ነው እንግዲህ ያልኩት የሬንት እና የራሽናል ቾይስ ቲዮሪ መነሻዎች ናቸው ስለዚህ የፖለቲካል ኢኮኖሚ የሚገልጹ ናቸው ስለዚህ አንድ ስቴት from the political economy point of view either rent create ከማድረግ ውጪ rent collect በማድረግ rent seek በማድረግ tendency ሲጠመዳል ሁለተኛ ደረጃ rational actor ስለሆኑ ዜጎችም individualism ይሆኑ መንግስት ሁሉም የግል ጥቅማቸውን የሚያሳድዱ በመሆናቸው ግንኙነታቸውም የግል ጥቅምን promote ከማድረግ ጋር የተያያዘ ስለሚሆን rational actors ናቸው በፓትሮኔጅ ላይ የተመሰረተ ግንኙነት መፈጠራው አይቀርም ስለዚህ መንግስት ኢኮኖሚ ውስጥ ያለው ሚና በገዘፈ ቁጥር የሚያከፋፍለው ሀብትና ሪሶርስ በጨመረ ቁጥር ገበያውን የሚያዛባ አሬንጅመንት ይፈጠራል ነው ይሄ ነው በመነሻው ሁለተኛው ከኮምፒቲሽን ጋር የተያያዘ ነው ኮምፒቲሽን ምንድነው በኒዮ ሊበራል አስተሳሰብ ማርኬቶች ፓሬቶ ኤፊሸንት ናቸው ያ ማለት አንዱ ሀብታም ለመሆን የሚያደርገው እንቅስቃሴ ሌላውን በማድሄት ላይ ተመሰረተ ነው የሚሆነው you cannot በተቻለ መጠን information asymmetry የሚባላል ያው ዝርዝሩ ኢኮኖሚክስ ውስጥ ለለመግባት ጥንቃቄ አደርጋለሁ ግን ምንድነው በፓሬቶ ኤፊሽንት ነው አንድ ስርዓት ስንል አንድን ሰው ሀብታም ለማድረግ necessarily ያኛውን ማድሄት የለብህም competitive በሆነ market environment ውስጥ አንድ ሰው necessarily ያኛውን በማደህት ላይ ተመስል ዜሮ ሳም በሆነ ከሆነ ካልኩሌሽን ውጪ ማክበር ይቻላል የሚል አሳሰባል ይሃሽም የሚያደርገው ሁሉም አክተርስ ተመሳሳይ ቃዎች ያመርታሉ የሚል ነገር አሳምሽን ይኖራል ሁሉም አክተሮች በተመሳሳይ ጉዳዮች ላይ ተመሳሳይ ኢንፎርሜሽን አላቸው የሚል ነገር ግምት ውስጥ ያስገባል ግን በአንደር ኖርማል ሰርክምስታንስ እንደዚህ አይነት የኢንፎርሜሽን እኩልነት የለም ለምሳሌ ኒን ጃኬት ለኔ ጃኬት ማሪ ያለውን ፍላጎት በደንብ ማቆነና ለሱ ሹራብ ያለኝን ፍላጎት እሱም ማቆነ ድርድራችን ስኪውድ ነው ኢን ማይ ፌቨር
ራሱ እኔ ለኔ ኮት ያለውን ከፍተኛ ጉጉት አጋለሁ እኔ ለሱ ሹራብ ያለኝን ጉጉት ግን በፍጹም አያውቅም ሶ የመደራደር አቅማችን ስኪውድ ኢን ማይ ፌቨር ነው ሶ አሳምሽኑ ፓሬቶ ኤፊሺየንሲ ያለ ሲል ኒዮ ሊበራል በኢኮኖሚ ፓራዳይም ገበያው ውስጥ እኩል ኢንፎርሜሽን አክሰስ ያላቸው እኩል አክተርስ አሉ ማለት ነው እኩል ኢንተረስት ያላቸው ተመሳሳይ ቃዎችን የሚያመርቱ አክተርስ አሉ ማለት ነው ግን ላይፍ በዛ መልኩ ፌር አይደለም ወይንም የሚያመርቱ ሰዎች የመኖራቸውን ያክል ስንዴ የሚያመርቱ ሰዎች ይኖራሉ ስለዚህ ትራንዛክሽን ምን ሆነ ይችላልበት ስንዴና ዋይን ማን በየትኛው ኢንፎርሜሽን ላይ ተመስርቶ ማን የተሻለ አድቫንቴጅ ይኖራል የሚለው ነገር አልቲሜትሊ ማርኬት በተፈጥሮ ማርኬት አድሬስ የማያረጋቸው አንደር ሰፕላይ የሚያደርጋቸው ነገሮችንም ግምት ውስጥ ማስገባት ይቻላል ይኖርብናል ማርኬት አንደር ሰፕላይ የማያረጋቸው ነገሮች የሚባሉት ፐብሊክ ጉድስ የሚባሉ ናቸው ለምሳሌ ሴኩሪቲ ማርኬት አንደር ሰፕላይ ያርጓል ሴኩሪቲ ፈልከው ነው ያክል ፕራይቬታይዝ ላይ አርግ ብትል ultimate monopoly of violence በስቴት ውስጥ በስቴት እጅ መሆን መቻል አለበት ኋላ እንደምናየው ዴቨሎፕመንታል ስቴት መነሻ ብሎ የሚያስቀምጣቸው ቴክኖሎጂካል ለዚህ ፐርፐዝ ለዚህ ኦገስት ጋዘሪንግ በጣም ሬሌቫንት የሚሆነው ለምሳሌ ትልቅ ማርኬት ፌሊየርስ ተብሎ ከሚቀመጡት ውስጥ ማርኬት ፌሊየር የሚባለው እዚህ ኮንሰፕት ውስጥ የሚመጣው ምንድነው ማርኬት ፕሮቫይድ ማያረጋቸው እቃዎች ማለት ነው public goods nature የpublic good nature ያላቸው ለምሳሌ ቴክኖሎጂ ተፈጥሯል አንድ ሰው ይፈጥሯል የቴክኖሎጂ ቴክኖሎጂ በኔቸሩ ቨርቹዋስም ቪሽየስም በሆነ መልኩ ኢንክሪዚንግ ሪተርንስ አለው አንድ ቴክኖሎጂ ለመጠቀም ተጨብ ማወቅ ይጠይቃል አዲስ ዕውቀት የሆነ ዕውቀት አዲስ የተፈጠረ ዕውቀት ስራ ላይ ለማዋል የቆየ ዕውቀት መጠቀም ይኖርባል ስለ አዲስ ዕውቀት የረባ ግንዛቤ የሌላቸው ሰዎች ዕውቀቱን ለመፍጠር ቴክኖሎጂን ለመፍጠር የፈለገውን ሚሊየን ቢወጣ እሱ ለመመለስ የሚያስችል እድል አይኖርም ምክንያቱም ስለ አዲስ ዕቃ አዲስ ለተፈጠረ ቴክኖሎጂ በቂ ዕውቀት ይጠይቃል እሱንም ጥቅም ላይ ለማዋል ሶ በእንደዚህ አይነት ሰርከምስታንስስ ቴክኖሎጂ ለመፍጠር በሚደረግ እንቅስቃሴ ውስጥ ሪስክ የኢንትሪ ሪስክ አለ ማን የሚባል ሰው ነው ገበያው ውስጥ ሰዎች የማያውቁትን ዕውቀት ፈጥሮ ረጅም ጊዜ የማስተዋወቂያ የዳይፊውዥን ወስቶ የሚባሉትን ስራዎች ሰርቶ ላወጣው ወጪ ምላሽ ማግኘት የሚችለው ማርኬት እንደዚህ አይነት ሪስክ አይፈቅድም ሚሊዮን ዶላር አውጥቼ የሰራሁት የካንሰር መድኃኒት እዚህ ቤት ተቀባይነት እንዲኖረው የታስቱ ወስሩ በጣም አድካሚ የሆነ ፕሮሰስ ሶ ማርኬት ውስጥ ኢሚዲየትሊ ገብቶ በቀላሉ ምክንያቱም ማርኬት ላይ ፕሮፊት ለማግኘት ቅድም ያነሳ ነው ማርጂናል ኮስት ነው መጨረሻ ላይ ፕራይስ ዲተርሚን ለማድረግ የሚጠቅመን እንጂ ያወጣው ወጪ በሙሉ ግምት ውስጥ አስገብተህ ፕራይስ መወሰን አትችልም so ultimately ያቺን ፓርቲክላር ቃ ለማምረት የምትወጣው ወጪ የማርጂናል ኮስት የምትባለው ነች ፕራይስ ዲተርሚን ለማድረግ የምታግዘው ስለዚህ ቴክኖሎጂ በኔቸሩ ቴክኖሎጂ ውስጥ ልግባ ማለት ለኢንትሪ ያለው ቤሪየር በጣም ከፍተኛ ነው so market በኔቸሩ እንደ ቴክኖሎጂ አይነቶቹን serious virtuousም vicious increasing returns ያላቸውን ጉዳዮች ሊያቀርብልን አይችልም under supply ነው የሚያደርጋቸው አሁን አይታችሁ ከሆነ ኢንተርኔትን በነፃ የምንጠቀምበት ቴክኖሎጂ ነው። የኢንተርኔት ቴክኖሎጂ ወደ ፕራይቬት ሴክተር ከመምጣቱ በፊት በቢሊዮኖች hundreds of billions of dollars የአሜሪካና የእንግሊዝ military industrial establishment በመንግስቶች በፐብሊክ ሪሶርስ ረጅም ጊዜ ኢንቨስት አድርጎበታል። ሶ እንደዚህ አይነት ቴክኖሎጂ በእጃችን ውስጥ ገብቶ አሁን እንደዚህ ቺፕሊ ስንጠቀምበት ማምረትን ያክል ገበያ ውስጥ እንዲመጣ ለማድረግ የሚያስችለውን ሂደት ግን ግለሰቦች ሊሰሩት አይችሉም። ማርኬት ኦፈር ሊያደርጉ አይችሉም። ማርኬት አንደር ሰፕላይ ከሚያደርጋቸው ነገሮች አንዱ ቴክኖሎጂ ነው። ስለዚህ የኒዮ ሊበራል መነሻዎቹ ሁለቱ መነሻዎች አንደኛው ፖለቲካል ኢኮኖሚ የሚመለከተው የረንት ሲኪንግ ኔቸር አለ አት ዘ ሴም ታይም ዘ ክሪቲካል ራሽናል ቾይስ ቲዮሪ የሚለው ደግሞ ሁሉም የግል ጥቅሙን የሚያሳድድ ስለሆነ ድረስ የግል ጥቅም የሚያሳድዱ አክተሮች ኢንክሉዲንግ ዘ ጋቨርንመንት ኢንክሉዲንግ ጋቨርንመንት ኦፊሻልስ ኢንክሉድ ነጋዴዎች ወዘተ ተወደደም ተጠላም ግንኙነታቸው የግል ጥቅም በማሳደድ ላይ የሚመሰረት ስለሚሆን ሬንት ኮሌክት የማድረግ ብቻ አይደለም የፓትሮኔጅ ሪሌሽንሺፕ ነው የሚኖራቸው ስለዚህ መንግስት ሪሶርስ የማከፋፈል ስልጣኑ በጨመረ ቁጥር የዛን ያክል አቢዩዝ የማድረግ ስልጣኑ ይጨምራል ስለዚህ the bigger the government the more the likelihood of the government being involved in patronage and in the distribution of rent ማለት ነው ስለዚህ ይሄን አደገኛ ሁኔታ ለማስወገድ የመንግስት ሚና አሁን ቢሆን ትንሽ ሆኖ መቀጠል መቻል አለበት ነው አሁን እዚህ እነዚህ assumptions ያለባቸውን ጎደሎች በማየት ነው ወደ እንትንም ነው አንደኛው
ቴዎሬቲካል ባክግራውንድ የለውም ቴዎሬቲካል መነሻ የለውም መንግስት የሚለው መንግስት ሁልጊዜም ወደ ከሳይዙ ጋር በተያያዘ ወደ እንትን ይገባል ወደ ኪራይ ማከፋፈልና መሰብሰብ ይገባል የሚለው ነገር ቴዎሬቲካል ሳይሆን ኢምፕሪካል መነሻ ነው ያለው ኢምፕሪካል ኢንሰንስ በተግባር መንግስታት እንደዛ ሲያደርጉታይና ስለዚህ በብዙ ኢኮኖሚክ አክቲቪቲ ውስጥ የሚገቡ መንግስታት ወደዚህ ሊገቡ ይችላሉ የሚል ቴዎሬቲካል የሚመስል ኢምፕሪካል ነገሮችን ነሰሰሪ ወደ ቴዎሬቲካል ኮንክሉዥን ለመድረስ መነሻዎች ሊሆኑ ይችላሉ ግን እዛው ሳሉ ኢምፕሪካል ኦብዘርቬሽኖች ብቻቸውን ቲዮሪ ኢስታብሊሽ ለማድረግም በቂ አይደሉም ነሰሰሪ ኮንዲሽን ነው ግን ሰፊሸንት ኮንዲሽን አይደለም ቲዮሪ ኢስታብሊሽ ለማድረግ አናሴለብል የሆነ ነገር ነው መቻል አለበት ስለዚህ ያሉ መንግስታትን ባህሪ አይተህ the more they are involved in economic activities the more rampant rent seeking becomes ስለዚህ አቮይድ ማድረግ ይቻላል በኔ መንግስትን ምን አይሚል አሳምፕሽን ኢምፕሪካል ነው ግን ቲዮሬቲካል ቤሲስ የለውም ነው አሁን ጥያቄው እንደሚባለው ሰልፍ ሴንተርድ የሆነ እንቅስቃሴ ካለ የመንግስት ሳይዝ አይደለም ማደር የሚያደርገው ዞሮ ዞሮ የመንግስቱ ኔቸር ወይም የአክተሮቹ ኔቸር ነው ወደ እንደዚህ አይነት ድርጊት እንዲገቡ የሚያደርጋቸው ማለት ነው ምክንያቱም ሳይዙ አነሰ ኮንትራክት ኢንፎርስመንት ላይ ብቻ ፕራይቬት ፕሮፐርቲ ፕሮቴክት ማድረግ ላይ ብቻ ትኩረት የሚያደርግ መንግስትም ቢሆን በትንሹም ቢሆን ኪራይ ከመሰብሰብ ወደ ኋላ የሚልበት ምክንያት አይኖርም ምክንያቱም የግል ጥቅም የማሳደድ አባዜ ያለው በትንሹም በትልቁም ግል ጥቅም ማሳደድ አይቀርም ወሳኙ የመንግስት ሳይዝ አይደለም ማለት ነው ወሳኙ መንግስታቱ ያላቸው ፕሪዲስፖዚሽን ቱወርድስ ፕሮሞቲንግ ሰልፍ ኢንትረስት ነው ሶ እንዳልኳችሁ ቲዮሬቲካል ቤሲስ የለውም ኢምፕሪካሊ ግን መንግስታት በኪራይ ማከፋፈል በፓትሮኒጅ ስራ ውስጥ ተጠምደው ብዙ አይነት ስራዎች ቢሰሩበት ሁኔታ አለ ያ ትክክል ግን የመንግስቱ ኔቸር ነው ማተር የሚያደርገው የአክተሮቹ ኔቸር ነው ሶሊ ደግሞ ለግል ጥቅም ብቻ ነው የሚንቀሳቀሱት የሚለው አስተሳሰብ ደግሞ ኢት ቢላይስ ኡነታው ምክንያቱም ለግል ጥቅም ብቻ የማይንቀሳቀሱ ወገኖችም አሉ እዚህ ውስጥ ሞራል ፋውንዴሽንስ ኦፍ የበጎ አሳቢነት አልትሩይዝም ወሰለ ማውራት ፈልግ አይደለም ግን ነሰሰርሊ ሰዎች የሚንቀሳቀሱት መንግስታት የሚንቀሳቀሱት exclusively la self interest ብቻ ነው የሚለው አሳሰብ እሱም ቢሆን የራሱ ችግር አለበት ነው ሁለተኛ important ነገር ያልኳችሁ market under offer የሚያደር under supply የሚያደርጋቸው public goods አሉ including technology technology is critical ለልማት ስለዚህ በደዛይን situation ውስጥ መንግስታት በተለይ እንደ ኢትዮጵያ አይነቶቹ ድሃ አገሮች ለረጅም ጊዜ በደህነት የሚኖሩ አገሮች ቴክኖሎጂ ያላቸው ከመነሻ ያላቸው የቴክኖሎጂ አኩሙሌሽን በጣም ዝቅተኛ ነው ሌላ ኢምፖርታንት ኤሌመንት አለ ሶሻል ካፒታል የሚባል ሶሻል ካፒታል ማለት በኮሌክሽን ኦፍ ኖርምስ ኤንድ ቫሉስ ትራስት ልትሎች ይችላል መተማመን ከፊርማና ወረቀት ቀሪ ነው ተቀዳጅ መተማመን ብቻ ይበቃል ለወዳጅ እነዚህ part of our social capital accumulation international technology accumulate ባላ ያደረገ አገር ውስጥ ባላ ያደረገ environment ውስጥ የፈለከውን ያክል በተዳከር እንትኖች መከሰታቸው አይቀርም ድህነቱ trap ውስጥ ተመልሰን መላልሰን መግባታችን አይቀርም የሚል ነው now market as a social institution ከምንም ነገር በላይ offer የሚያደርጋቸዋል offer የማያደርጋቸዋል supply የሚያደርጋቸዋል in abundance under supply የሚያደርጋቸዋል ስለዚህ እነዚህን ግምት ውስጥ ካስገባን በኋላ public goods በምን መልኩ መቀረብ መቻል አለባቸው የሚለው አሳምፕሽን የመንግስት ሚና እንደተባለው ስግብግብ ስለሆነ በፓትሮኔጅ ላይ ሲመሰረት ሁልጊዜም ወደ rent seek ወደ ማድረግና rent distribute ወደ ማድረግ ብቻ ስለሚሰማራ እዚህ ላይ ተንጠልጥለን የመንግስትን ሚና ማሳነስ አለብን የሚለው እንዳልኩት ቲዮሬቲካል ቤስ የለውም ግን ኢምፕሪካል ቤስስ ግን አለው ለምሳሌ አፍሪካ መንግስታት ወደ predation የገቡ መንግስታት ናቸው ስለዚህ የአፍሪካ NGO የአፍሪካ ሲቪል ሶሳይቲ የሚባለው ኮታምኮት ሲቪል ሶሳይቲ በጣም አቢዩዝድ ኮንሰፕት ነው 30 40 አመት አንድ ሊቀመንበር አንድ ጸሐፊ አንድ ምክትል ብቻ ያለው ኤንጂኦ አለ በሚሊዮኖች የሚቆጠሩ ዶላሮች የሚያንቀሳቀስ ግን የዲሞክራሲ አንደኛ ጠበቃ ነኝ ብሎ የሚል whatever the case እነኚህ ሁሉ የአንድ ሀገር የፖለቲካል ኢኮኖሚ ሬንት በመሰብሰብ ሬንት በማከፋፈል ላይ ተመሰረተ ስለሆነ ድረስ ሲቪል ሶሳይቲው ሚዲያው ሁሉም በእንደዚህ አይነት ኢንቫይሮንመንት ውስጥ ነው የሚዋጡት መንግስታትም የዛ ሰለባዎች ነው የሚሆኑት ሶ ጥያቄው የመንግስት ሳይዝ የመተለቅና ያለ መተለቅ አይደለም የመንግስቱ ኔቸር ነው ወደ ፕሪዴሽን የሚወስደው የማይወስደው ሶ ቲዮሬቲካሊ መንግስት የሆነ ነገር በገባው ውስጥ
በገባ ቁጥር ኢሚዲየትሊ ወደ ሬንት ይሄዳል ኢሚዲየትሊ ወደ ዘረፋ ፓትሮኔጅ ይገባል የሚለው ቴዎሬቲካል አሳምፕሽን የለውም ነው ቴዎሬቲካል ቤሲስ የለውም የሚል ነገር አሳታለም ስለዚህ ማርኬት ፌሊየርስ ብለን በሚላቸው ምክንያት ወደድንም ጠላንም ማርኬት ፕሮቫይድ ማያረጋቸው ማርኬት አንደር ሰፕላይ የሚያረጋቸው ነገሮች ለማቅረብ ስቴት ተመራጭ የሚሆንበት ጊዜ አለ ነው በቀደም ለማሳት እንደሞከርኩት ማርኬቶች የቴክኖሎጂ ለምሳሌ በአንደር ሰፕላይ ነው የሚያረጉት ቴክኖሎጂ ውስጥ ለመግባት ያለውን ኢኒሻል ኢንቨስትመንት መክፈል የሚችል ማርኬት ውስጥ ዝግጁ ሆነ ወገን ማግኘት በጣም ከባድ ነው የሚሆነው ሪስክ አለው ኢንትሪ ሪስኩን ሸፍኖ ትሬኒንግ ኤጁኬሽን ወሰው ስለምላቸው ነገሮች እነዚህ ሁሉ ማርኬቱ በሚገባው ደረጃ ሰፕላይ ማያደርጋቸው እቃዎች ናቸው ስለዚህ እነዚህን ሁሉ ካየን በኋላ ዴቨሎፕመንታል ስቴት የሚባለው ዴቨሎፕመንትን በመንግስት ሰፊ ጣልቃ ገብነት ማምጣት አለብኝ የሚል ማርኬት ፌሊየሮችን አድረስ በማድረግ ላይ ተመሰረተ አክሰለሬትድ ዴቨሎፕመንትን ማምጣት አለብኝ የሚል አሳሰብ ነው ሁለት መሰረታዊ ኔቸሮች አሉት ዴቨሎፕመንታል ስቴት አንደኛው አይዲዮሎጂካል ኔቸሩ አይዲዮሎጂካል ኔቸሩ ዴቨሎፕመንት አክሰለሬትድ መሆን አለበት ብሎ የሚያምን መሆኑ ነው አክሰለሬትድ ዴቨሎፕመንት ካላመጣን በስተቀር ህሉና አደጋ ይወድቃል የሚል አሳሰብ የሚያራምድ መሆኑ ነው So ultimately, the ideological basis of a developmental state accelerated development. And trickle-down economics, Reaganomics. If you have a lot of money, if you have a lot of money, if you have a lot of money, trickle-down is a good thing. As well as you can see, when the left is a good thing, the liberal economics, economic savvy ከተል ግን ወደ ሌፍት ያዘነብላሉ የሚባሉት ቢያንስ በፕሮግረሲቭ ታክስ እየጨመረ በሚሄድ ታክስ ዝቅተኛ ነው የህብረተሰብ ክፍል በተወሰነ መልኩ በመደጎም ከሞቱት በላይ ካሉት በታች በሆነ ኢንቫይሮንመንት ውስጥ ማቆየት እንችላለን የሚል አስተሳሰብ ያራምዳሉ በዴቨሎፕመንታል ስቴት አስተሳሰብ አይዲዮሎጂካሊ አክሰለሬትድ ዴቨሎፕመንት ካላመጣን በስተቀር በቁጥቁጥ በሚመጣ ለውጥ ትራንስፎርም ካላረግነው ራዲካሊ በስተቀር የህልውና ችግር ይሆናል የሚል አይዲዮሎጂካል አሳምፕሽን አለ። ግን ሁለተኛ ስትራክቸራል አሳምፕሽን ማለት ስትራክቸራል ኔቸር ማለት ኦቶኖሚ የሚል ነገር አለ። ኦቶኖሚ ኦቶኖመስ ስቴት አሲዩም ያደርጋል። ኦቶኖመስ ከውጭ መንግስታትም ሊሆን ይችላል። ግን ሞር ኢምፖርታንትሊ ከፕራይቬት ሴክተሩ ሪሌቲቭ ኦቶኖሚ ያለው ስቴት መሆን መቻል አለበት። አሁን ብዙ ጊዜ የምዕራብ መንግስታት ፕሉቶክራቲክ መንግስታት ይሆናሉ ይላል። ፕሉቶን ያው ፖለቲካል ቲዮሪ ያጠናችሁ ወይም ታስተምሩ ታቃላችሁ ሶ ፕሉቶክራቲክ ስቴት ማለት የሚያስቡ ነገስታት መኖር መቻል አለባቸው ወይ የሚያስቡ ነገስታት ከጠፉ ነገስታት ማሰብ መልመድ መቻል አለባቸው ሶ ፕሉቶክራቲክ ስቴት ኢንፌክት ጥቂት እናውቅልሃልን የሚሉ ሰዎች ሚዲያን ሁሉንም ነገር ተቆጣጥረው they keep manufacturing the consent of the public and they control every state apparatus የገበያ የመናመን ሁሉንም ህጎች የሚቀመሩት የሚወስኑት እነሱ የሚሆኑበት ሁኔታ ይፈጠራል ስለዚህ ከፕራይቬት ሴክተር ከጥቂት ጥቂት አድራጊ ፈጣሪዎች ሚዲያውንም ሁሉንም ነገር ከሚቆጣጠሩ ሰዎች ፍላጎት ውጪ የሚንቀሳቀስ መንግስት አይኖርም ሶ ዴቨሎፕመንታል ስቴት ስትራክቸራል መነሻው አይዲዮሎጂካል አክሰለሬትድ ዴቨሎፕመንት ነው ይላል structural መገለጫው ደግሞ autonomous መኖር autonomy መኖር ይችላልበት autonomy ከውጭ መንግስታት ብቻ አይደለም more importantly ከ private sector the nexus between the ideological and the structural characteristics of a developmental state no state and distinguish የሚያደርገው ከሌሎች ስቴቶች so the nexus between the ideological and the structural ሄጅሞኒ መፍጠር መቻል አለበት ሄጅሞኒ አሁን ዚላ ብዙ ጭቅጭቅ የሚፈጠረው አስተሳሰቡን ከሞላ ጎደል አብዛኛው ፍናት ሁሉም የህብረተሰብ ክፍል ሼር ሊያደርገው ይገባል ድህነት የህል ማን ነው ልማት የህልውና ጉዳይ ነው የሚለውን አስተሳሰብ ሼር ሊያደርገው ይገባል ከፕራይቬት ሴክተሩ የለውጥ ሞተር የመሆኑን ያክል ግን መንግስት ከፕራይቬት ሴክተሩ relative ነጻነቱን ማረጋጋት መቻል አለበት የሁለቱ ኔክሰስ ነው ሄጅሞኒ መፍጠር ላይ ትኩረት የሚያደርገው ማለት ነው ሶ እንደዚህ
መነሻዎቹ ናቸው ዲፋይንስ እናርገው ዴቨሎፕመንታል ስቴት ከሌላ ስቴት በምን ይለያል ስንል መጀመሪያ አይዲዮሎጂካሊ ስፒኪንግ በአክሰለሬትድ ዴቨሎፕመንት ነው የሚያምነው በፈጣን እድገት ነው የሚያምነው ፈጣን መሆን መቻላል እድገት ጊዜ ተጠብቆ ሀብታሞቹ ሲፈቅዱ ወይ ምናምን ሲሉ ትሪክል ዳውን ያደርገው ይመጣ ሳይሆን ራዲካሊ ሚሊዮኖችን ህይወት ትራንስፎርም በማድረግ ላይ ተመሰረተ ማሲቭ የሆነ ጣልቃ ገብነት ላይ ተመሰረተ ግን ጣልቃ ገብነቱ ስትራቴጂክ በሆኑ ኤሪያዎች ማርኬት ፌሊየርስ ባለባቸው ኤሪያዎች ላይ የተመሰረተ ሆኖ ግን ራዲካል የሆነ ለውጥን ለማምጣት ማምጣትን ታሳቢ ያደረገ መሆን መቻል አለበት ሁለተኛ structurally autonomy establish ማድረግ መቻል አለበት ነው የሁለቱ nexus ነው ምንድነው ምንለው ማለት ነው hegemony መፍጠር ላይ ያተኮረ ሆኖ መቻል አለበት በተግባር historically ብዙዎቹ ሀገሮች በጠላት የተከበቡ ነበሩ ድህነት ያጠፋናል ብለው የሚያምኑ ነበሩ ዘላ ላይ ተመስርቶ እንቅስቃሴዎቻቸው በሙሉ towards escaping that trap gear የሚያደርጉ ነበሩ የdevelopment አሰሳሰብ ከሚነሱ ከምንድነው ቤዝ ከሚያደርጉባቸው አሰሳሰቦች አንዱ አሌክሳንደር ገርሽን ክሮን የሚባል የዚህ አሰሳሰብ ዋነኛ ፕሮሞተር ተደርጎ የሚቆጠረው ሰው አንድ የሚለው ነገር አለ ዘግይተው ማደግ የጀመሩ ዘግይተው ወደ ኢንዱስትሪያላይዜሽን መግባት የጀመሩ ሀገሮች they are likely በጣም ስፋት ያለው ፍጥነት ያለው ኢንዱስትሪያላይዜሽን ላይ ሊገቡ የሚችሉበት እድል ሰፊ ነው ቀላል ምሳሌ ብሩቅ ሳንሄድ ፈረንሳይ የፈረንሳይ ወይም የአሜሪካ ካምፓኒ 50 ሚሊዮን ለ50 ሚሊዮን ሰው ኔትወርክ ዘርጋ በለብታመጣው አይሰራት እዚህ ሀገር ውስጥ አሁን ብዙ ጨረታዎች የቻይና ካምፓኒዎች የሚያሸንፉ የቻይና ገንዘብ ይዘው ስለሚመጡ ብቻ አይደለም የፈረንሳይ ካምፓኒ ለ50 ሚሊዮን ሰው ሊሆን የሚችል አገልግሎት ባንዴ ሰርቶ ያቀም ካቱም that's not how they came about ለአንድ ሺህ ሰው ሲሰሩ 10 ሺህ ሲያደርሱት ቀጥሎ ሚሊዮን ሲያደርሱት ነው የኖሩት ሱ ስትራክቸራሊ በአስተሳሰብ ደረጃ ማሲቭ በሆነ ጣልቃ ገብነት ለ50 ሚሊዮን 60 ሚሊዮን የሚሆነን ኢንፍራስትራክቸር የመስራት ብቃት ደረጃ ላይ አልደረሱ እና በገርሽን ክሮንነት ዘግይቶ መበልጸግ የጀመሩ ኢንዱስትሪያል ማድረግ የጀመሩ ሀገሮች it is very likely ባጭር ጊዜ ውስጥ በሰፊ እንትን ውስጥ የብልጽግና እንትን ውስጥ አቬኒው ውስጥ የሚገቡበት እድል ይፈጠራል በተግባር ምናየው ምንድነው ፖቨርቲ ትራፕ ውስጥ ያለ ሀገር ጥሩ መሪ ካገኘ ባጭር ጊዜ ውስጥ ከፖቨርቲ ለመውጣት የሚያስችል ስትራክቸርና አስተሳሰብ ኢንቫይሮንመንት ፈጥሮ ባንዴ ተመንጭቆ ይወጣል ያንን ማድረግ ካልቻለ ኢንቫይሮንመንቱን ማፈጠር ካልቻለ ደግሞ ትራፕ ውስጥ ቁጭ ብሎ ማየር ደሆነ ለስከ ወዲያኛው ስለ ጌታ መምጫ ይቀጥላል ከባድ ሶ እኛ ይሄ አሳምፕሽን ምንድነው የሚለው አይታችሁ ከሆነ የአውሮፓ የወዘተ እድገቱ የተወሰኑ ሰዎች በሂደት የመጣ አሁን በገርሽን ክሮንነት ዘግይተው የጀመሩ የሌት ካመር አድቫንቴጅ ውስጥ የሚባል ነገር አለ ዘግይተው የጀመሩት ባጭር ጊዜ ውስጥ ማሲቭ በሆነ ኢንቫይሮንመንትን አስተካክለው እስከጀመሩ ድረስ ማሲቭ የሆነ ለውጥ ውስጥ የሚገቡበት እድል ሰፊ ነው ላል በተግባርም የታየ ነገር ነው ሁለተኛ አሳምፕሽኑ the higher the degree of backwardness of a country when the process starts ማለት ነው the more the tendency towards monopolization backward ከሆነ ባጭር ጊዜ ውስጥ ስራ ሲጀመር ሞኖፖላይዝ የማድረግ እድሉ በጣም ሰፊ ነው የኮሪያን ኤክስፒሪየንስ መውሰድ ይቻላል እቺ ቼቦልስ ቢሏቸው ቴክኖሎጂውን በመንግስት ድጋፍም በምንም ጥቂት ብቻ ኮንሰንትሬት አድርገው ግዙፍ ሞኖፖሊዎች የተፈጠሩበት ሁኔታ ነው የተፈጠረው ክራቱም ባክዋርድ በሆነ ፕሮሰስ ውስጥ ከጀመርክ ሁሉም እየሞከረ እየወደቀ እየተነሳ ይደግ በሚል አሳምፕሽን አገር አይለወጥም ስለሚሉ መንግስታት ሁሉ ያላቸውን ጥሪት የተወሰኑት ላይ ኮንሰንትሬት በማድረግ እነዛ በሚፈጥሩት ግዙፍ ለውጥ ላይ ተመስርቶ አገር ይሻሻላል የሚል ምነት ላይ it leads to more often than it leads to monopolization ይሄን በተግባር እንደ ኮሪያ አይነቶቹ ሀገሮች ላይ በስፋት የታየ ተቀጣጥ ሶስተኛ የዴቨሎፕመንታል ስቴትስ አንድ መገለጫ ተደርጎ the more backward the country when it starts the process the more likely the process to be carried under central direction central direction በስቴት ነው ወይም በተደራጀ ካምፓኒ ወዘተ ሊሆን ይችላል ግን central direction ይዛል ዘግይተህ ስትጀምር የሚታየህ ምንድነው አይ ሁሉም እዛ ሰፈር ያለው አንድ ባወጣው እዚህ ሰፈር ያለው በፈለገው መንገድ ይሄድ
በሚል ላይ ተመስርቶ አይደለም እየቀሳቀሱ ሴንትራሊ ዳይሬክትድ ይሆነ ብዙዎቹ ለምሳሌ ሳውዝ ኢስት በኢስት ኤዥያን ኤክስፒሪየንስ መሳይ መንግስታት ዳይሬክት የሚያደርጉት ነው ሴንተር ሲባል መንግስት ሴንተር ሆኖ የሚያንቀሳቅሰው ነው so it's very likely centrally yemimara yemihonubet አራተኛ የአውሮፓን ኤክስፒሪየንስ ያየን እንደሆነ አውሮፓ ኤክስፒሪየንስ ዘግይተው ያደጉት የቆዩትን እድገት ኮሬጅው አይደለም ያደጉት in fact ከዛ ለማራቅ በሚያደርጉት ጥረት ነው እድገት ያመጡት ጀርመኖች ከእንግሊዞች ለማራቅ ባደረጉት ጥረት ነው እንግሊዞችን ለመምሰል ይሁን እንጂ እንግሊዞችን አቮይድ ያደረጉትን እንግሊዞች የሰሩትን ስተት ላለመስራት በማሰብም ጭምር ነው ለውጥ ማምጣት የቻሉት ሶ የአውሮፓ ኤክስፒሪየንስ የሚያሳየው ኮንፎርም ማድረግ ሳይሆን የቆየውን ለመኮረጅ የመጣር ጉዳይ ሳይሆን የሌሎችን ስተት አቮይድ በማድረግ አዲስ መሰረት ላይ የራስን እድገት ማስቀጠል ነው ስለዚህ እነኚህ assumptions ካሉ ቀደም ዳልኳችሁ ideologically ፈጣን እድገት ማምጣት አለብኝ ብሎ ያምናል developmental state structurally autonomy ማረጋገጥ አለብኝ ይላል በሁለቱ መሃል ያለው ሁድ መስተጋብር በautonomyና በፈጣን እድገት መሃል ያለው መስተጋብር ወደንም ጠላንም ወደምን ያደርሰናል ወደ hegemony መፍጠር አለብኝ የሚል አሳሰብ hegemony የሚለው is understand መደረግ የለበትም ልማት ለምሳሌ በኢህአዴግ ምነት ኢህአዴግ በመርጫ ፖሊሲዎቹ በአምስት አመት የሚሳኩ ስላልሆነ ቢቻል የህዝብ ተቀባይነት አግኝቶ በየአምስት አመቱ እየተመረጠ 30 አመት 40 አመት መቀጠል ፈልጋለሁ ይላል ግን ልማታዊ አስተሳሰብን ሄጅሞኒክ ካረግን ግን ኢህአዴግ በራሱ ኢንተርናል ኮንትራዲክሽን ቢፈረካከስ ልማት የህዝብ አጀንዳ የሚሆንበት ሄጅሞኒክ የሚሆንበት ሁኔታ ስለሚፈጠር ከዛ በኋላ ኢህአዴግን ተክቶ የሚመጣው ኃይል ወደደም ጠላም ወደዛ አይነት ፓተር የሚተገደው የሚገባበት ሁኔታ ይፈጠራል ነው እንዴ ፊሽንግ ትራብል ዶተርስ እዚህ ላይ ይሰራ ተወደደም ተጠላም አስተሳሰው የህዝብ እንዲሆን የማድረግ ስራ ላይ ትኩረት መደረግ አለበት ብለው ያምናል ልማታዊ መንግስት ይባላል አሁን ሁለተኛው ጥያቄ እዚህ ላይ ተነሳው ልማታዊ መንግስት ዴሞክራቲክ እንዴት ሊሆን ይችላል ነው ሴንትራሊ የሚመራ በዚህ ደረጃ ማሲቭ የሆነ የመንግስት ጣልቃ ገብነት በሚጠይቅ ኢንቫይሮንመንት ውስጥ በተግባርም ቦርን አውት የሆነ ነገር ምንድነው ለማታዊ መንግስታት የሚባሉት ዴሞክራቲክ አልነበሩም ሲጀምሩ ኮሪያ ፕሮባብሊ ዴሞክራቲክ በሚባል ደረጃ መገለጽ የጀመረችው 1990s አካባቢ ነው ታይዋን very recent ነው ፌኖሜና ነው ሲጀምሩ በጣም አምባገነን የሆነ በጣም strictly authoritarian ከሆነ እንዴት ዴሞክራቲክ ዴቨሎፕመንታል ስቴት የሚባል ኮንሴፕት እንዴት ሊኖር ይችላል የሚለው ይሄ ቲዮሬቲካሊ ዴቨሎፕመንት እና ዴሞክራሲ አብረው ይሄዳሉ አንዱ ያለ አንዱ አይመጣም በሚል ከሚል አሳምሽን አይደለም ሀገራዊ ዑነታ ነው የሚያስገድደው አሁን ለምሳሌ በኢትዮጵያ ኬስ ማልቲ ኤትኒክ ብለን ያልነው ለመጨረስ ሞክራለሁ ማልቲ ኤትኒክ ባልነው ሴቲንግ ውስጥ diversity ቦጉ አኮሞዴት ማድረግ የማይችል ፍርአት ካለን እንበተናለን ነው አሳምሽኑ ሁለት መንደሻዎች አሉት ኢትዮጵያ ገመንግስቱም ላይ በደንብ ኢንሽራይንድ የሆኑ ኮንሰፕትስ ናቸው ሶ ሁሉም ፖሊሲዎቻችን ኢንተርፌስ አላቸው ሁሉም የኢህአዴግ ፖሊሲዎች ውስጥ ያለው ኢንተርፌስ ምንድነው የኢትዮጵያ ህልውና ስጋት ምንጮች ሁለት ናቸው ትዊን መንደሻዎች አሉት አንደኛው ድህነትና ሐላቀርነት የሚባለው ነው ሁለተኛ ብዙነትን ማስተናገድ የማይችል ፍርአት የነበረን መሆኑ ነው ሶ አድረስ ልናረጋው ከሆነ ድህነትና ሐላቀርነትን አድረስ ማድረግ ይችላል ግን at the same time ደግሞ ብዙነታችንን fully accommodate ማድረግ የሚያስችል ዴሞክራቲክ ፍርአት መፍጠር ይችላል ነው ማን የትኛውን ይቀድማል የሚለው አካዳሚክ ሴቲንግ ውስጥ ሆነን መነሳት ይኖርበታል ግን ጥያቄው ህዝብን በሙሉ አቅሙ ሪሊዝ ማድረግ በሚያስችለው ደረጃ ሞቢላይዝ ላረክ ከሆነ ብዙ ኢህአዴግ ካድሬዎች እንደሚፈጽሙት ማዳበሪያ በግድ አስገድደን ምርት ካደገ ዞሮ ዞሮ ገበሬው ስለሚጠቀም ይፈሚዝም አለ ማስገደድ አይባልም አሁን በካድሬ ቋንቋ በጎ ተጽኖ ነው የሚባለው it just doesn't make any sense እና ብዙ ጊዜ መድረኮች ላይ ያለው ጭቅጭቅ በጎ ተጽኖ አርገን ህዝቡን ብለውጣው ምንድነው ጥፋቱ ይላል no the assumption is wrong በጎ ተጽኖ የሚባል it's a contradiction in terms
It's a contradiction. It doesn't exist. And the airport ስትገባ ማስተዋቂያ ነበር ሙሉ የተለጠፈ ካውን በፊት ቆይቷል ኮረደ ዋት ብቻኛ ማራጭ ነው የሚል በቋንቋም doesn't exist አማራጭ ካለ ብቻኛ ሊሆን አይችልም so even semantically wrong ነው so democracy የመፈለግ ያለ መፈለግ የconvenience የእንትን ጉዳይ አለም experience ጉዳይ አይደለም ነው assumption እንደኛ አይነቱ ሀገር እነዚህ twin pillars የህሉናችን አደጋ ምንጭ የነበሩ ነገሮች ደህነትና ሐላቀነት on the one hand and ብዙነትን ማስተናገድ አለመቻል on the other hand ሁለቱን አድሬስ ካላደረግን በስተቀር ድህነትንም ለመፍታት በመናደረገው እንቅስቃሴ ውስጥ በበጎ ተጽኖ አይደለም የህዝብን ተሳትፎ ምናረጋግጠው ፈቅዶ የተሳተፈ ህዝብ ብቻ ነው ቁም ነገር ያለው ለውጥ ማምጣት የሚችለው that's the underlying assumption so democratic መሆን ይችላል ብቻ ሳይሆን አለበት ነው ዴሞክራቲክ መሆን መቻል አለበት በኢትዮጵያ ወነታ ዴሞክራቲክ ካልሆን በስተቀር አሁንዚህ ውስጥ ኢንቨንቶሪ ልናረጋ አይደለም ታዲያ ዴሞክራቲክ ብንሆን ኖሮ ገሌ ለምን ታሰረ ገሌ ለምን ተፈታ በሚል ኢንቨንቶሪ ውስጥ ልንገባ አይደለም ሶ ቲዮሬቲካልም ኢምፕሪካልም አሳብ እንትናችን የሚያስገድደን እንደ ኢትዮጵያ አይነቱ ሀገር ውስጥ ልማት ማምጣት የሌጂቲሜሲ ምንጭ ነው ቀደም እንዳልኳችሁ አይዲዮሎጂካል መነሻው አክሰለሬትድ ዴቨሎፕመንት የሌጂቲሜሲ ምንጭ ነው መንግስት ፋይዲዮሎጂካል መነሻው ስኑ ብለና ግን ይሄን ለማድረግ ወደደም ጠላም በመርጫ በየጊዜው መመረጥ መቻል አለበት በመርጫ ለመመረጥ ደግሞ ሌጂቲሜሲውን የሚያስቀጥል ህዝብ ቃርቃር ማይለው የተሳትፎ ደረጃ ማሳደግ መቻል አለበት ይሄ ነው ቲዮሬቲካልም ኢምፕሪካልም መነሻው ማለት ነው የዴቨሎፕመንታል ዴሞክራቲክ ዴቨሎፕመንታል ስቴት የሚባለው አማራጭ ስለሌለው ነው ነው አማራጭ ስለሌለ ነው አማራጭ ቢኖር ኖሮ ባጭር ጊዜ ውስጥ ቶሎ መታጠናቀውን አጠናቀቀ ከዛ በኋላ አሁን ዲሞክራሲ ተፈቅዷል ልትል ምችልበት እሱ አይቻልም ነው አሁን ወጣት በበዛበት ኮምበስቲብል ማቴሪያል ነው ወጣት ስራ ይማራል ተምሮ ስራ መፍጠር ይችላል አይችልም ብዙ ቻሌንጆች ነው ያሉት ቢያንስ ቢያንስ ግን የተማረ የሚል ቅጽልም ቢሆን ያለው ጥራት ይኖሮም አይኖሮም ከባድ ጥያቄዎች ለመመለስ የሚከብዱ ጥያቄዎች ነው የሚጠይቁ መልስ ሊሆን አይችልም ልማት ያመጣን ነው አንዳካይ የሚል መልስ ሊሆን አይችልም በየጊዜው ልማቱ በፈቅዶም ይገባበት መሆን መቻል አለበት ተጠቃሚ የሚሆንበት መሆን መቻል አለበት ፈጣን መሆን መቻል አለበት ግን ይሄን ፈጣን ልማትም ጭምር የሰውን ፖቴንሻል ሪሊዝ ለማድረግም ጭምር ተሳትፎን ማረጋጋት የሚችለው ዴሞክራቲክ በሆነ መንገድ ነው ስለዚህ በእንደኛ አይነቱ ማልቲ ኤትኒክ ሚለው እንደ ያድግም እንደ አካዳሚክ ኢንቫይሮንመንት ነው ማወራው ማልቲ ኤትኒክ ሚለው እና ቋንቋውን አልጠቀምም ማልቲናሽናል ነው ማለትም ኤትኒክ ፕራይሞርዲያል መነሻ አለው ኤትኒክ ሚለው ጎሳ አይነት ሆኖ ፕራይሞርዲያል ነው መነሻው ማንነት በዘር በባክግራውንድ ላይ ተመስርቶ ሲገለጽ ethnicity ይባላ ናሽናል የሚባለው ይሄ ሶሺዮ ሂስቶሪክ በሆነ ኮንስትራክት የመጣ ነገር ነው ሶ በሄደት መቀሌ ዩኒቨርሲቲ ሲጀመር የነበሩ አብሮን የነበሩ ሰዎች ልጆቻቸው ቶል ኢንተንሲቭ ፐርፐስ የትግራይ ልጆች ናቸው that their parents are from leila national group doesn't necessarily mean ልጆቹ እንደዛ ይሆናሉ ሶ በዛ መልኩ የሚገለጽ ነው በመልታይኔሽን ኤትኒክ የፒአርዲፍ ትንታኔ ነው ሆነ በመደገራቸው በመልታ ኤትኒክ በመልታይ ናሽናል ሴቲንግ ውስጥ ዴሞክራሲ አማራጭ የሚባል የለውም ነው ማለትም ብዙነትን በደንብ አድረስ ማድረግ ስላለብን አሁን ቻሌንጁ ምንድነው ቻሌንጅ አለ ፕራክቲካል ቻሌንጅ አለ ለምሳሌ ሶሺዮሎጂስቶች ሪሌቲቭ ዲፕሪቬሽን ይባል ሚሉት ኮንሰፕት አለ ሩቃን ይሄ በማንን በእንትን ላይ በናሽናል ማንነት ላይ እንርሳውና በዲሞግራፊክ ዳይቨርሲቲ ላይ ተመስርተን ወጣት ሴት አረጋውያን በምን ለው ደረጃ እንኳን ብናየው ወጣቶች ቅድሚያ እንስጥ ብለን ጥቃቅን አነስተኛ ተብሎ ሬንት የማከፋፈል ስልጣን ነው የሚጠቀመው መንግስት አሸዋ ኮረት አውጣችሁ ሽጡ ለመነሻ የሚሆን ሲል ሬንት ላይ ሬንት የማከፋፈል ሞኖፖሊ ነው የሚጠቀመው ግን ግራጁዌት ማድረግ መቻል አለባቸው ሶ እንደዛ ሲደረግ አንዳንዶቹ ፍጥነት ስለሚኖራቸው
በደንብ እንትን ብለው ግራጁዌት አድርገው ሚድ ሌቨል ኢንዱስትሪስ ውስጥ ይገባሉ። ሌሎቹ በየአሁን የወጣቶች ፎረምም ላይ እንደሰማነው አንዳንዶቹ ሲያደራጁም ተመሳሳይ ሱስ ያለባቸውን ሰዎች አንድ በጣም እንትና ቢያንስ ተመሳሳይ ሱስ ያለባቸውን ሰዎች እንኳን ላይ ለምን ያደራጁም ማለት አምስት የተለያየ ዴንጀረስ ሱስ ያለባቸውን ሰዎች ያደራጁት። አንደኛው ይጣጣል፣ አንደኛው ጫት ይቅማል፣ አንደኛው ቢያንስ ተመሳሳይ ሱስ ከሆነ ነው የሚሉት። የሆነ ሰዓት ለስራ የሆነ ሰዓት ለሱሱ ይሆናል። ሲነሳ የሰማሁት ነው እዚህ። ሶ በእንደዚህ አይነት ምክንያት ይበላለጣሉ፣ ፐርፎርማንስ ይበላለጣሉ። ምንድነው የሚሆነው? እኩል 1000 ብር ተሰጥቷቸው የጀመሩ ሰዎች አንደኛው ባጭር ጊዜ ውስጥ 10000 ይገባል፣ ያኛው 3000 ይገባል። ከ1000 ዛው አካባቢ የሚቆዩ አሉ፣ ከ1000 ወደ 100 የሚወርዱ አሉ። ሶ አልቲሜትሊ የዲስኮንተንት ምንጭ የሚሆነው በእነዚህ በመንግስት ፕሮቴክሽን ጭምር ትንሽም ትሆን ገቢ ማግኘት በጀመሩ ሰዎች መሃል ያለው የሀብት ልዩነት የሌሎቹ ድሆች አይደለም። በመንግስት ሰፖርት የሆነ ደረጃ ላይ ደረሱ ሰዎች በእነሱ መሃል ያለው ልዩነትም ጭምር የዲስኮንተንት ምንጭ ይሆናል። ዳትስ ዋት ሶሲዮሎጂስትስ ኮል ሪሌቲቭ ዲፕሪቬሽን። በእንደዚህ አይነት ሲቹዌሽን ውስጥ ወጣት ባለሀብት እገሌ የሚባል በሙሉ ኮምፐንሲብል ማቴሪያል ነው። ሶ ይሄንን ኤግዞስት ቫልቭ በምንድነው ፕሮቫይድ ማድረግ የሚቻለው? ቢያንስ ችግሮቹን በሚመለከት ቢያንስ መፍትሄዎቹን በሚመለከት በአገሪቱ ፖለቲካ ውስጥ የተሟላ ተሳትፎ ማድረግ የሚያስችለው ዴሞክራቲክ ኢንቫይሮንመንት ስትፈጥር ነው። ሶ ዴሞክራሲ ኢዝ ቾይስለስ ነው፣ ምንም ሌላ መንገድ የለውም። ሶ ኢምፕሪካል በሆነ እንትን ላይ ተመስርተን አይ ይሄ እዚህ ላይ መደነቃቀፍ አላል። ዴቨሎፕመንታል ስቴት በኔቸሩ የግድ አን ዴሞክራቲክ መሆን የለበትም፣ ኦቶሪታሪያን መሆን የለበትም። ይልቁንም በኢትዮጵያ እውነታ ወደድንም ጠላንም ዴሞክራቲክ ካልሆንም በስተቀር እንደ ሀገር ምንበተናለን የሚለው ነው መነሻ የሚያደርገው። የተወሰኑትን ዝም ላጠራ ጠራ አድርጌ ላንሳና ያነሳቸኋቸው ጥያቄዎች አሉ። ስፔሲፊክ ነገሮች ምን ማለት ነው? ግዙፍ ወጪ ማለት ነው። በዴቨሎፕመንታል ስቴት መንግስት በብዙ ጉዳዮች ውስጥ ይገባል። በብዙ ማለት ሽሮ ምስር በማከፋፈል ላይ መሳተፍ የለበትም መንግስት። ምክንያቱም መንግስት በኔቸሩ ኢንኤፊሽንት ነው። ግን ከነ ኢንኤፊሽንሲው ከነ ኤክስተርናሊቲው ማርኬት የማያመጣቸውን ነገሮች የማምጣት ግዴታ ስለሚጣልበት ነው። ማርኬት አንደር ሰፕላይ የሚያደርጋቸውን ማርኬት ፌሊየርስ የሚባሉት ማለት ነው። ቴክኖሎጂን ማን ነው ሊፈጥር የሚችለው? በአሁኑ ሰዓት ግዙፍ የቴክኖሎጂ ፈጠራ ስራዎችን ዩኒቨርሲቲዎች ያለው መፍጠር የሚጠበቅባቸው ኢንዲቪጁዋል ኤንደቨር የዩኒቨርሲቲ በመንግስት ግዙፍ ወጪ ካልተደገፈ በስተቀር በምንም ስሌት በየቲንከሪንግ የሚባል አለ። ቲንከሪንግ ኒኮላስ ስታሊን የሚባል ሰው አለ። ቲንከሪንግ በየቦታው ተነካካለ። አንድ ነገር ስሰማ የካቶድ እና አኖድ ሬይስ እንትን ብሎ ባትሪ የሚሰራው ሰውዬ አቅቶት ነው በጣም ተናዶ፣ እንዴት ፓወር ጀነሬት ማድረግ አልቻልኩም ሲል ብዙ ሲጋራ ጭሶ አልተረኮሰውም እና በጣም እንትን ከማለቱ የተነሳ ኩድ ሃቭ ቢን ዩ አመዱ ወደቀ እንትኑ ላይ ሶሉሽኑ ላይ እና ያኔ ነው አሁን እንትኖች ላይ ባትሪ እንትን ላይ አመድ አለ። በቲንከሪንግ ለውጥ የሚመጣበት ዘመን አክትሟል። አሁን ሲሪየስ የሆነ ግዙፍ ኢንቨስትመንት ወጥቶ አርኤንዲ ላይ ወጪ መውጣት መቻል አለበት። ማላመድም ጭምር ቴክኖሎጂ ማላመድም ጭምር ልንሰራ ከሆነ ግዙፍ ወጪዎች ይጠይቃል። ሪስክ ቱ ኢንትሪ እንደ ኢትዮጵያ አይነቱ እንዳልኳችሁ ቨርቹዌስም ቪሽየስም ኢንክሪዚንግ ሪተርን ሳለው ቴክኖሎጂ በመጠቀማችን ምክንያት ያለን ፊዚካል ሪሶርስ ኤክስፖኔንሻሊ ነው የሚጨምረው ጥቅሙ። ባህር ዛፍ እውቀት በጨመርን ቁጥር የባህር ዛፍ ቅጠል ያለው ጠቀሜታ ኤክስፖኔንሻሊ ነው የሚጨምረው። እስኪን ያንን ለማድረግ የምንገባበት ሪሰርች፣ የምንፈጥረው ቴክኖሎጂ ወይ የምናላምደው ቴክኖሎጂ ግዙፍ ወጪ ይጠይቃል። ማርኬት በፍጹም ኦፈር ሊያደርገው ሰፕላይ ሊያደርገው የሚችል ነገር አይደለም። በቅድም እንዳልኳቸው የኢንተርኔት ኤግዛምፕል ብቻ አይደለም፣ የሌሎች ኤሮዳይናሚክስ ውስጥ የመንግስት ወጪዎች ናቸው። አሁን ትልልቆቹ የአሜሪካ ካምፓኒዎች ጀነራል ኤሌክትሪክ፣ ሎኪድ ማርቲን ወስደ የምትሏቸው ሲጀምሩ በመንግስት ግዙፍ የሪሰርች ወጪ ብቻ ነው እዚህ ደረጃ ላይ የደረሱት። ወደድንም ጠላንም ማርኬት አንደር ሰፕላይ የሚያደርጋቸው ወይም ፈጽሞ ሰፕላይ የማያደርጋቸውን ስራዎች ለመስራት መንግስት ተመራጭ ነው። ያ ማለት ግን ኤፊሽንት ነው ማለት አይደለም። አሁን ቅድም ያለው ነገር አለ። ኔቸሩ ትልቅነቱ አይደለም አሁን የመንግስት ችግር የሚሆነው። ኒዮሊበራሎች እንደሚባለው የመንግስት ትልቅነት አይደለም ለጥፋቱ ምክንያት የሚሆነው። ይልቁንም ኤቲካል ዴሞክራቲክ የሆነ
ለምን ዓላማ እንደቆመ የሚያውቅ የሚያምን መንግስት ማድረግ ከቻለን ለዜጎቹ ተጠያቂ የሆነ ምላሽ የሚሰጥ ሪስፖንሲቭ የሆነ የምሩን ማለት ነው። ይሄ አባ የመልካም አስተዳደር መርሆች ይላል በየመስራ ቤቱ ሱመለጠፍ ብቻውን በቃ አይደለም። ትላንትና አንድ ፎረም ነበረኝና አንስቼ ነበር ተስፋይን ባል አንድ ጓደኛ ለምናለኝ ያቋል የመስራ ቤቱን ሐላፊ በጣም ቅርብ ወዳጆች ናቸው የለም ስብሰባ ላይ ነው የሚባለው እና በጣም ፍራስትሬት አድርጎ የሆነች ኮርነር ጋ ሄዶ ስልክ ለማናገር ሰውየው ላገኘው አልቻልኩም ስብሰባ ላይ ነው መስኮት ክፍት አለ ሰው ብዙ አይገባባትም እና ሰውየው አለ እንዴት እንደዚህ ትላለ ባይሆን ወይ ስራ በስቶበታል እንኳን ይባላል እንጂ ስብሰባ ላይ ነው ተብለ አመስኮቱን እንኳን በተዘጋው ምን አለበት ውድ ሃቭ ስፔርድ ሚ በጣም ኦኳርድ ስለሱ አንዱ መርህ እኮ ግልጽነት ነው ስሱ አይደለም አሁን ዴሞክራቲክ መሆን አለበት ማለት ጄኑይንሊ ዴሞክራቲክ መሆን ይችላል አለበት ስለ ተጠያቂ የሆነ ከሆነ ኢንኤፊሸንሲው የሚፈጥራቸውን ኤክስተርናሊቲስ ሊሚት ማድረግ ይችላል 100% አቮይድ አታርጋቸው ይሄ ምንም እንትን ሚል አይደለም ሶ ይሄንን ባላደረግንበት ሁኔታ ቴክኖሎጂ ላይ ሰፊ ኢንቨስትመንት የሚጠይቁ ስራዎችን መንግስት ባልሸፈነበት ሁኔታ ፈጠራቸው ብቻ አይደለም ኢቭን ዲፊውዥናቸው በመንግስት መስራት አለበት ክላስተሪንግ ቢባል አላል በየመድረኩም እናየው ወጪ ለመቀነስ ሲባል ተመሳሳይ የፕሮዳክሽን ስራ ላይ የኢኖቬሽን ኢንቨስት ስራ ላይ ያሉ አንድ አካባቢ እንዲሰባሰቡ ማድረግ ይሄ ሁሉ ሪሶርስ የማቅረብ ስራ ተወደደም ተጠላም አንደር ሰፕላይድ ነው በማርኬት እነኚህ ነገሮች they necessarily call for massive state intervention ነዚህ ለምሳሌ ነው ያነሳኋቸው ትምርት massive state intervention ይጠይቃል በነገራችን ላይ ብዙ ዩኒቨርሲቲ አንድ ሳንቲም ዩኒቨርሲቲ ለመገንባት ከወርልድ ባንክ መጥቷል one of 14 አካይ ነጥቦች አሉ የዋሽንግተን ኮንሰንሰስ የሚባለው ትሬድ ሊበራላይዜሽን ፕራይቬታይዜሽን ወዘተ አንድ ሻንድ አንዱ ኮስት ሪካቨሪ ነው ኮስት ሪካቨሪ ማለት ኤቭሪ ኤክስፔንዲቸር ኦን ፐብሊክ ኢንፍራስትራክቸር ካልኩሌት የሚደረገው ሪካቨርድ ይሆናል ተብሎ ነው ሶ ጋቨርንመንት ሃዝ ኖ ቢዝነስ አንጭቆረር የሚባለው ቦታ ሪሶርስ የሌለበት አካይ ላይ መንገድ የመስራት ግዴታ ያለበት ሪሶርስ ማለት ባጭር ጊዜ ውስጥ ብዙ ሀብት የሚያስገኝ ማለት ነው ለምሳሌ እንደ ወርቅ ወዘተ ሶ ገበሬ ማሳ የገበሬ ማሳ ድንገት ምርታማ ሊሆን ይችላል ተብሎ ለገበሬ ተብሎ መንገድ መሰራት የለበትም በወርልድ ባንክ ቋንቋ አክሳሪ ነው ይሄ ምክንያቱም መነሻ የዋሽንግተን ኮንሰንሰስ ከ1970ስ በኋላ ያለ የኒዮሊበራል ትንታኔ ነው መነሻው ሶ ኤቭሪ ዳይም ኒድስ ቱ ቢ ፑት ቱ ኢትስ ሞስት ፕሮዳክቲቭ ዩዝ ነው ኩዊከር ሪተርን ኦን ኢንቨስትመንት መኖር መቻል አለበት ነው ሶ ዩኒቨርሲቲዎች ሲቋቋሙ መንግስት ምንድነው የተባለው they're wasting your time wasting your resources so they are not going to waste their resources on tertiary education መንግስት በነጻ ካልሰጠ በስተቀር ትራንስፎርም ሊያደርገው አይችልም ማህበረሰቡን አሁን የጥራት ጉዳይ it leaves so much to be desired ብዙ መሰራት ያለበት ነገር ነው ግን ቢያንስ በኢንቨስትመንት ደረጃ በዚህ ደረጃ በሚሊዮኖች የሚቆጠሩ ሰዎችን ባንዴ ወደ ዕውቀት ስትሪም ውስጥ ካላስገባን በስተቀር ጣም ዶንቲንግ የሆነ የድህነት ደረጃ ባለው ሀገር ውስጥ ወደንም ጠላንም ለውጥ እናመጣው ይሄንን ማድረግ ስንችል ብቻ ነው ነው ሶ ሂዩጅ ኢንቨስትመንት መንግስት ያደርግ መጨረሻ ላይ ብዙ ማበደር እንብያሉ አላግባብ ገንዘብ ያባከናችሁ የራሳችሁ የምትሸፍኗቸውንም ነገሮች ማቺንግ ይባላል ማች ማድረግ ካልቻላችሁ ትምርት ላይ ብቻ ገንዘብ ያባከናችሁ አንሰጥም ሲባል መጨረሻ መንግስት ካስት አፍተር ባ 12 13 years ኮስት ሼሪንግ ይባላል አረንጅመንት ይጀምራል ኮስት ሼሪንግ ሁላችሁም በኮስት ሼሪንግ ያለፋችሁ ተሆናላችሁ እዚህ ግባ የሚባል ሳንቲም ነው ተብሎ አይወሰድም ግን እንደ ኢትዮጵያ አይነቱ ሀገር ነፃ ቴርሸሪ ኤጁኬሽን ካልሰጠ በስተቀር በኒዮሊበራሉ ይሄም ማርኬት ያቀርበው ብለህ ካስቀመጥክ ለመሐይምነት መሐይምነት ተፈርዶባቸው የሚኖሩ በርካታ 10 ሚሊዮኖች ይኖራሉ ነው ኢቭን አሁን በመንግስት ማሲቭ ኢንቨስትመንትም ጭምር በሚፈልገው ፍጥነት እየተሰራ ነው ተብሎ ሊወሰድ አይችልም ሶ ምንድነው ኢምፕሊኬሽን ሶሻል ዴቨሎፕመንት ምንድነው ሶሻል ካፒታልን ዴቨሎፕ ማድረግ ሊሆን ይችላል ትራስት ለህግ ለስርዓት ለአሰራር ያለን እምነት መጠንከር መቻል አለበት መተማመን is one critical social capital element ነው component ነው መተማመን መቻል ሁሉንም ነገር ተፈራርመን አንዘልቀውም ሁሉንም ነገር ምንፈራርም ከሆነ ሁሉም አንደኛ transaction cost is prohibitively high ስለዚህ ቻሌንጆች አሉት በትምህርት ላይ ያለው huge investment ያለ ለማታዊ መንግስት አስተሳሰብ በፍጹም ይመጣ ይችላል
because aksari no washington consensus qanqan downright kisaran gin bezi be limatay mengist imnet menged bemeseratu mekniyat be 3 amat gizi ust ye mengedun hisab bat melisim duro na professor kinyam ga nawara nabana ihadeg ማጥቃት የፈጸመባቸውን አካባቢዎች በሙሉ መንገድ መጀመሪያ መስራት ጀመሩ እና ከላሊበላ ወድላድላንታ ከወረህመኑ ወረኢሉ መርሃቤቴ ዓለም ከተማ መርሃቤቴ በብዙ ነገስታት ሀገር ነው የብዙ ምንድነው ደጃዝማች መሳፍንት መኪናም ይባል ገብቶበት አቀ ሚዳ ማናም ይባል እስከ ቅርብ ጊዜ ድረስ በ10 ብር በ12 ብር ነው ሙክት የሚገዛው ነው ይባል ሰው መንገድ መስራት ሲጀመር ብዙ ሰዎች ማማረር ጀመሩ አንደኛ ጓደኛ ያኔ ሱር ኮንስትራክሽን ሐላፊ ስለነበረ ምን ይላል አይ ሰው ያማረ በጣም ያሳዝናል ሙክት ወደ ትግራይ ሊወስዱብን ነው ይላሉ አላለክ ለምን ተታማራል አልኩት ሙክቱን የሚሸጠው ያ ገበሬ አይደለም ወይ ድሮ ፍሊስ ያረውት ነበር በ12 ብር ሲበዘብዙት ነበር አሁን ወደ ትግራይ መሄድ ከጀመረ 120 ብር የሚገዛ ሰው ተገኝቷል ማለት ነው ቱዛት ኤክስቴንት በመንገዱ ወሰራት ምክንያት ፈርስት ኢንፎርመስ ተጠቃሚ ዛ ያለ ገበሬ ነው ምክንያቱም ለላረባው ሙክት ያንን በብላሽ ይጥለው የነበረን ሙክት አሁን የተሻለ ገቢ ሊያገኝበት ይችላል ነው so that the developmental state assumption ይሄ ነው በሰራሁት መንገድ immediately recoup ማረገው የኢንቨስትመንት ሪተርን የለም ግን መንገዱ በመሰራቱ ምክንያት ፕሮፌሰር ምትኩ ያቃል ሰፋሪዎች ወደ ምዕራብ ሄደን ጥናትና ጠና ነበር ሰፋሪዎች ነበሩ ከአድዋ ገጸር ከቆላተን ቤን ወዘተ ሄዱ ሰፋሪዎች ትንንሽ ከተሞች ተመስርተዋል አሁን ትልልቆ ነው እና ስንጠይቃቸው ብዙ ጭነዋል እንትን ብዙ መንገድ ዳር ስለሆነ ብዙ ሰሊጥ ምንድነው አይ 600 ገባ 1000 ብር መግባቱ አይቀርም ብለን ይሄ 14 years back right 1000 ብር መግባቱ አይቀርም ብለን ብለው ደርድረዋል የሰውም ገዝተው ነው it could have been unthinkable ከዛ ፊት ፕሮፌሰር ክንፈም አለ ባብረ ነበር ይሄን ምን ዞሮ እና ምን አሉኝ ኖ 1000 ብር ስለሚገባ አሁን መቆየት ይችላል ነው ክራቱም ገበሬ በቆሎ ጭኖ አህያ ጭኖ ገበያ ሄዶ ተማግቶ ነጋዴውን ቢካለው ጭኖ ተመልሶ ሊሄድ አይችልም በብላሽ ነው ሸጦት የሚመለሰው ማለት ነው ሩቆታ ነው መንገድ ዳር ሴትልመንት ሲፈጠሩ መንገዱ ወደ ገበሬው ሰፈር መግባት ሲጀምር the assumption is the ገበሬ will have a much better bargaining position than ነጋዴው ነው አሁን ቢሆን ኢንፎርሜሽን አሳይመንት አሁን ሞባይል በመኖር ምክንያት ውቅሮ ያለ ሰውዬ ቲማቲም ዝም ብሎ ተሸክሞ መጥቶ እዚህ ለፍቶ ከመዩል ዋጋውን አውቆ would I be better off selling it ወቆሮ ከገጠር ወጥቼ ወቆሮ ብቻቶ ይቻላል ወይስ መቀሌ ወስጄ ይቻላል price ባገኝ የሚል ነገሮች ፈጥረ ያመጣል ነው so the developmental state assumption ነው ይሄ ነው ለሶሻል ዴቨሎፕመንትም ለኢኮኖሚክ ዴቨሎፕመንትም ብለን ምን ሰራቸው massive investment ስራዎች ተወደደን ተጠላም የህዝቡን ኑሮ ወደ ተሻለ ደረጃ ለማድረስ የሆነ ርቀት ይወስዱናል ነው ያን ካላረግን በስተቀር accelerate development ካላመጣን በስተቀር will be doomed to ድህነት ብቻ አይደለም ለአጠቃላይ existential crisis እንዳረጋለን የሚል አሰሳሰብ ነው ሙህራን ምንድነው የሚኖራቸው ሚና የሚለው ሙህራን የሚኖራቸው ሚና ሲምፕል ነው አንደኛ የልማታዊ ዴሞክራሲያዊ መንግስት አስተሳሰብና significance ramifications በሚመለከት serious የሆነ debate ማድረግ serious debate አሁን ብዙም የሃሪክ አድራይ መፈክር ነው የሚያሰማው ስለ ልማታዊ መንግስት በደንብ ተንትሮም አይናገርም አብዛኛው ሞርም ትሪታሪም አይፈልግም ጊልቲ አስ ቻርጅ ልማታዊ መንግስት ማለት እዚ ብዙ ሞራን ይቀርቡ ነበር የሞራን ስብሰባ ላይ አሁን ዋ ፕራይቬታይዝ መደረግ አለበት አለ አንድ ቅን ሐሳቢ እንደሆነ ያስተውቃል ለህዝቡ አስወን በፍጹም ዋ ለግል ነው መሸጥ ያለበት አለ በመንግስት ሆነ አልቻለም ለግል ተሽጦ አንድ ምሳሌ ነግራችኋለሁ ስዌቶ ሊበራላይዜሽን ምን አይነት አደጋ ሊፈጠር ለሚችል ካልኩሌት ካላረከው በስተቀር ስዌቶ ሳውዝ ዌስት ታውንሺፕ ማለት እነ ማንዴላ ያደጉበት ሰፈር ነው የደሃ የጥቁሮች ሰፈር ነው አላ ከአፓርታይድ ውድቀት በኋላ ምን አረጉ ትልቅ የኮንዶሚኒየም ግንባታ ተጀመረ ለደሃው ማለት ነው አስገቡ ትልቅ ቤቶች ውስጥ አስገቧቸው ደሆቹ immediately ያው trade off ስላለ ከነጮቹ መንግስት ጋር trade off ምንድነው ያው በድሮ መንገድ በሶሻሊስት መንገድ ለተመረታችሁ ማርኬቱ መስራት ስላለበት የውሃ አገልግሎት ግን ፕራይቬታይዝ ተደረገ ዋ ሶ ደሆቹ ትልልቅ ቤት ውስጥ ገብተው ሽንት ቤት ውስጥ ገብተዋል ካሁን በፊት
ተጸዳድተው የሚጥሉት ቦታ ጥለውት ይመጣሉ። ሰገራቸው ጋር ምኖርበት ምክንያት የለም። አሁን ውሃውን ከለከሏቸው። ሽንት ቤቱ ቤት ውስጥ አስገቡባቸው ማለት ነው። አውድ ቢ ቤተር ኦፍ የድሮ ቤቴ ዊዛውት ዊዝ ዘ ቬንቲሌሽን ናቹራል ማለት ነው። ዛን አዲሱ ቤት ከነ ሰገራህ ለመኖር ትገደዳለህ። ሉክ ዘ አሳምፕሽን ሂር ምናቀርባቸው ነገሮች ምን ኢንትሮዱስ ምናደርጋቸው ሪፎርሞች ለድሃው ያላቸውን ኢምፕሊኬሽን በደንብ ማጤን ያስፈልጋል። ሶ እንደ በአካዳሚክ ኢንቫይሮንመንት ውስጥ በጭፍ በጥቅሉ ማውገዝም በጥቅሉ መደገፍም መቅረት መቻል አለበት። ክሪቲካል መሆን መቻል አለበት። ሶ የመጀመሪያ ምሁራን ሚና ይሄ ነው የሚሆን። እንወያይ እስኪ ኮንሰፕቱ ምን ማለት ነው? መንግስት በዚህ ደረጃ አስቦ የሚሰራቸው ስራዎች የሚሰነካከሉበት አጋጣሚ አለ፣ የሚበላሹበት አጋጣሚ አለ። ዋይ እዛ ውስጥ ኢንተርቬንሽኖች ሊኖሩ ይችላሉ። ቻሌንጅ መደረግ ያለበት አሳስብ ካለ ቻሌንጅ የምናደርገው አጥንተን መርምረን ነው። ያን እስካረግን ድረስ የልማታዊ መንግስትም ቢሆኑ ፌሊየርስ እና ኢምፐርፌክሽንስ ፖዚቲቭ በሆነ መልኩ አድሬስ የማይደረጉበት ምክንያት የለም። አስረዘምኩ መሰለኝ። ይሄን ካደረግን የተሻለ ኢትዮጵያን የመፍጠር እድላችንን በዛው ልክ ሞር ብሩህ እናደርጋለን የሚል ነገር ለመሉ አመሰግናለሁ።